ሰላም ጤና ይስጥልኝ ክብራትና ክብራን የህልዝ ኤዲኬሽን ቻናል ቤተሰቦች እንደምናላችሁ እኔ አለው እግዚአብሔር ይመስከ እንደናነኝ ዶክተር ዮሐንስ እባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን ወደ እናንተ እያደረስኩኝ እገኛለሁ ማለት ነው እንግዲህ በዛሬው የጤና መረጃ እንግ የምናየው ከማፀን ውጪ እርግዝና ወይም ደግሞ ኤክቶፒክ እርግዝና ምንድን ነው እንዲሁም ደግሞ ይህ ማፀን ውጭ እርግዝና በምን ምክንያት ሊከሰት ይችላል እንዲሁም ደግሞ ከማፀን ውጭ እርግዝና እንደተፈጠረ የሚያሳዩ ምልክቶች ምን ምንድን ናቸው እንዲሁም ደግሞ ከማፀን ውጭ እርግዝና እንግዲህ መከሰቱን አደገኛ ምልክቶች ወይም ደግሞ አደገኛ ምክንያቶች ምንድናቸው በተጨማሪም ይህንን ከማፀን ውጭ እርግዝና መከላከያ መንገዶች ምንድን ናቸው የሚሉትን በስፋት በዛሬው የጤና መረጃ አደርሳችኋለሁ ማለት ነው እንግዲህ ሀሳብ አስተያየታችሁ አይለኝ ማንኛውንም የጤና ጥያቄ ከታች በኮመንት ላይም እንዲሁም ደግሞ በሌሎች ሶሻል ሚዲያዎች ላይ በመግባት መጠየቅ የምትችሉ ይሆናል ማለት ነው እኔ ዶክተር ዮሐንስ እባላለሁኝ እንግዲህ እንኳን ወደዚህ ቻናል በሰላም መጣችሁ አዲስ ከሆናችሁ ይህን ቻናል ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም ደግሞ ይህም ቪዲዮ ሁላችሁም ላይክ አድርጉት እንግዲህ ላይክ አታደረጉም ሁላችሁም ላይክ አድርጉት ላይክ ስታደረጉ ሌሎች ሰዎች ጋርም ይደርሳል ይማሩበታል እንግዲህ ይጠነቀቃሉ ማለት ነው እንግዲህ በቀጥታ ወደ ጤና መረጃው የማልፍ ይሆናል ማለት ነው እንግዲህ በመጀመሪያ እርግዝና የሚጀምረው በተዳቀለ እንቁላል ነው ማለት ነው በመደበኛነት እንግዲህ የተዳቀለው እንቁላል ወደ ማፀን ሽፋን ላይ ይጣበቃል ኤክቶፒክ እርግዝና ወይም ደግሞ ከማፀን ውጪ እርግዝና የሚከሰተው የዳበረ እንቁላል ሲተከልና ከዋናው የማፀን ክፍል ውጪ ሲያድግ ነው ማለት ነው ከማፀን ውጪ እርግዝና አብዛኛው አብዛኛውን ጊዜ የሚከሰተው በማፀን ቱቦ ውስጥ ሲሆን ይህም እንቁላል ከእንቁላል ውስጥ ወደ ወደ ማዕፀን ውስጥ ይሸክማል ማለት ነው ይህ አይነቱ እንግዲህ ከማፀን ውጭ እርግዝና ቱባል እርግዝና ይባላል ማለት ነው አንዳንድ ጊዜ ከማፀን ውጭ እርግዝና በሌሎች የሰውነት ክፍሎች ማለትም እንደ ኦቫሪ የሆድቃ ወይም የማፀን ጫፍ ወይም ደግሞ ሰርቪክስ የታችኛው ክፍል ከሴት ብልት ጋር ይገናኛል ማለት ነው ከማፀን ውጭ እርግዝና ወቅት እንግዲህ የተዳቀለው እንቁላል ከማፀን ጋር አያያዝም ማለት ነው ይልቁንም ከማፀን ቱቦ ከሆድቃ ወይም ደግሞ ከማፀን ጫፍ ጋር ሊያያዝ ይችላል ማለት ነው አፋጣኝ ህክምና እንግዲህ ከኤክቶ ቶፒክ ወይም ደግሞ ከማዕዘን እርግዝና ሊያጋጥሞት የሚችሉትን ችግሮች ይቀንሰዋል ማለት ነው ለወደፊት እንግዲ የጤናማ እርግዝና እድሎችንም ይጨምራል እናም የወደፊት የጤና ችግሮችን ይቀንስላቸዋል ማለት ነው ከማፀን ውጭ እርግዝና እንግዲህ እንደተለመደው መቀጠል አይችልም ማለት ነው የዳበረው እንቁላል እንግዲህ መኖር አይችልም እናም እያደገ ያለው ቲሹ ካልታከመ ለህይወት አስጊ የሆነ የደመፍሰስ ሊያስከትል ይችላል ማለት ነው መጀመሪያ ላይ እንግዲህ ምንም ምልክቶች ላይታዩ ይችላሉ ይሁን እንጂ አንዳንድ የማፀን ውጭ እርግዝና ያለባቸው ሴቶች የተለመዱ የእርግዝና ምልክቶች አሏቸው ማለት ነው እነዚህም እንግዲህ የወራ አባ መቋረጥ የጡት ንክሻ ማቅለሽለሽ እንግዲህ የሚከሰቱ አንዳንድ ምልክቶች ናቸው ማለት ነው የዳበረው እንቁላል እንግዲ ተገቢ ባልሆነ ቦታ ሲያድግ ምልክቶች በይበልጥ የሚታዩ ይሆናል ማለት ነው ስለዚህ እስቲ ለኤክቶፒክ ወይም ደግሞ ከማዕፀን ውጭ እርግዝና ቅድመ ማስጠንቀቂያ ምልክቶች ምንድናቸው የሚሉትን እስቲ እንመልከት ብዙውን ጊዜ ውጭ እርግዝና የመጀመሪያ ማስጠንቀቂያ ምልክቶች የምንላቸው እንደነ ቀላል የሴት ብልት ደም መፍሰስ የዳሌ ህመም ናቸው ማለት ነው ከሁርቱ በውስጥ እንግዲህ ደም ከፈሰሰ የተከሻ ህመም ወይም ደግሞ የአንጀት እንቅስቃሴ ፍላጎት ሊሰማው ይችላል ማለት ነው ታዲያ ከማፀን ውጭ እርግዝና እንግዲህ የሚከሰትበት ማን ነው ወይም ደግሞ በጣም ስጋት ውስጥ የሚጣሉ ሰዎች ማን ናቸው የዚህ አይነት እርግዝና የሚከሰትባቸው ሴቶች ስንል ሁሉም እንግዲህ የግብረ ግንኙነት የሚፈጽሙ ሴቶች ከማፀን ውጭ እርግዝና እንግዲህ የሚከሰትበት የተወሰነ አደጋ ይጋረጥባቸዋል ማለት ነው የአደጋ መንስዎችም እንግዲህ አንዳንድ ሴቶች እንግዲህ እድሜያቸው ከሰላሳ አምስት አመት በላይ ከሆነ የማፀን ቀዶ ጥገና ከዚህ በፊት አረጉ የሆድ ቀዶ ጥገና ወይም ደግሞ አንዳንድ ጊዜ ፅንስ ያስወረዱ ሴቶች በተለይ በተለይ በተደጋጋሚ ፅንስ የማስወረድ ሂደት ያለባቸው ሰዎች ከዚህ በፊት የዳሌ ኢንፍላማቶሪ በሽታ ከዚህ በፊት ከነበረባችሁ ወይም ደግሞ ይህ ፔልቪክ ኢንፍላማቶሪ ዲዚዝ ይባላል እንዲሁም የኢንዶሜትሪዮሲስ ችግር ከነበረባችሁ ባል ሊጌሽን ወይም ደግሞ የማፀን ውስጥ እድግዝና መከላከያ እንደነ አዩዲ የምትጠቀሙ ሰዎች ከዚህ በፊት እንደነ ማጨስ እንግዲህ በተደጋጋሚ የምታበዙ ሴት ሰዎች ከዚህ በፊት ከማፀን ውጭ እርግዝና ተከስቶባችሁ ከነበረና እንደ ጨብጥ ወይም ደግሞ ክላሚዲያ ያሉ የግብረ ግንኙነት የሚተላለፉ በሽታዎች ከነበረባችሁ እነዚህ ምልክቶች እንግዲህ ካሉ ከማፀን ውጭ እርግዝና በከፍተኛ ተጋላይ ትሆናላችሁ ማለት ነው እነዚህ ሁላ ከተከሰቱ ማለት ነው እንግዲህ ከማፀን ውጭ እርግዝና ምልክቶች ምን ምንድናቸው የሚሉትን ደግሞ እንመልከት የማቅለሽለሽ እና የጡት በሁለቱም ከማፀን ውጪ እና በማፀን እርግዝና ላይ የተለመዱ ምልክቶች ናቸው ማለት ነው አንዳንድ እንግዲህ በኤክቶፒክ እርግዝና ወቅት በብዛት የሚከሰቱ እና የህክምና ድንገተኛ አደጋን ሊያመለክቱ የሚችሉ ምልክቶች አሉ ማለት ነው እነዚህም እንግዲህ አንደኛ በሆድ በዳሌ በትከሻ ወይም ደግሞ በአንገት ላይ ህመም ሊከሰት ይችላል ሁለተኛ በአንደኛው የሆድ ክፍል ላይ የሚከሰት ከባድ ህመም ሶስተኛ ከቀላል እስከ ከባድ የሴት ብልት ነጠብጣብ የደም መፍሰስ አራተኛ መፍዘዝ ወይም ደግሞ ራስ ምታት አምስተኛ የፊንጢጣ ግፊት የሚከሰቱ ምልክቶች ናቸው ማለት ነው ነፍሰጡር እንግዲህ መሆኑን ካወቁና ከነዚህ ምልክቶች ውስጥ አንዳች ካጋጠማችሁ ሀኪሞን ማነጋገር ወይም ደግሞ አፋጣኝ ህክምና ማድረግ ይጠበቅባቸዋል ማለት ነው እስቲ አደገኛ ምልክቶች የምንላቸውን ደግሞ እንመልከት የዳበረው እንቁላል እንግዲህ በማፀን ቱቦ ውስጥ ማደጉን ከቀጠለ ቱቦ እንዲሰበር ሊያደርግ ይችላል ማለት ነው በሆድ ውስጥ እንግዲህ ከባድ የደም መፍሰስ ሊከሰት ይችላል የዚህ እንግ ለህይወት አስጊ የሆነ ክስተት ምልክቶች ከፍተኛ የብርሃን ጭንቅላት ራስን መሳትና ድንጋጤንም ያካትታሉ ማለት ነው ከማፀን ውጭ እንግዲህ ምልክቶች ካጋጠሙት አስቸኳይ የህክምና እርዳታ ማድረግ ያስፈልጋል ማለት ነው ከሴት ብለት ደም መፍሰስ ጋር እንግዲህ ተያይዞ ከባድ የባዴ ሆድ ህመም ወይም ደግሞ የዳሌ ህመም በጣም ቀላል ራስ ምታት ወይም ደግሞ ራስን መሳት የተከሻ ህመም ከተከሰተ እንግዲህ ፈጣን ምርመራ ያስፈልጋቸዋል ማለት ነው በጣም የተለመደው እንግዲህ የኤክቶፒክ እርግዝና የሚከሰተው የዳበረ እንቁላል እንግዲህ ወደ ማፀን በሚወስደው መንገድ ላይ ሲጣበቅ ነው ማለት ነው ይህም እንግዲ ብዙውን ጊዜ የማፀን ቧንቧው በእብጠት ስለሚጎዳ ወይም የተሳሳተ ቅርጽ ስላለው ነው ማለት ነው የሆርሞን መዛባት ወይም ደግሞ የዳበረ እንቁላል ያልተለመደ እድገት እንዲሁም ሚና ሊጫወት ይችላል ማለት ነው እንግዲህ ለኤክቶፒክ እርግዝና እንግዲህ ተጋላጭ የሚያደርጓችሁ እንግዲህ አደገኛ ምክንያቶች አሉ ማለት ነው እነዚህም እንግዲህ አንደኛ ከዚህ በፊት ከማዕፀን ውጭ ወይም ደግሞ ኤክቶፒክ እርግዝና ተከስቶባችሁ ከነበረ ነው ከዚህ ቀደም እንግዲህ በማዕፀን ውጭ እርግዝና ካለቦች ካለባችሁ እንግዲህ በድጋሜ ከማዕፀን ውጭ እርግዝና በሁለተኛ እርግዝና ሰዓትም ሊከሰትባችሁ ይችላል ማለት ነው ሁለተኛ እንደነ እብጠት ጠባሳ ወይም ደግሞ ኢንፌክሽን ከተከሰተባችሁ ማለት ነው እንደ ጨብጥ ወይም ደግሞ ክላሚዲያ ያሉ እንግዲ በግብረ ግንኙነት የሚተላለፉ ኢንፌክሽኖች በቱቦችና በአቅራቢያው ባሉ የአካል ክፍሎች ላይ እብጠት ሊያስከትሉ ይችላሉ ማለት ነው እናም ከማፀን ውጭ እርግዝና አደጋን ይጨምራሉ ማለት ነው ስለዚህ እነዚህን እንግዲህ ኢንፌክሽን መከላከል ይጠበቅባችኋል ማለት ነው ሶስተኛ የመራባት ህክምናዎች ናቸው ኢንቫይትሮ ማዳበሪያ ወይም ደግሞ አይቪኤፍ ወይም ደግሞ ተመሳሳይ ህክምና ያላቸው ሴቶች ለኤክቶፒክ እና የመጋለጥ እድላቸው ከፍተኛ ነው ማለት ነው መካንነት ራሱ አደጋችሁን ከፍ ሊያደርገውም ይችላል ማለት ነው አራተኛ የቱቦል ቀዶ ጥገና ነው የተዘጋጀውን የተዘጋውን እንግ ለማምረት ቀዶ ጥገና ወይም የተጎዳው የማፀን ቱቦ ኤክቶፒክ እርግዝና አደጋን ይጨምራል ማለት ነው አምስተኛ የወሊድ መከላከያ ምርጫ ነው በማዕፀን ውስጥ እንግዲህ ያለ መሳሪያ አይውሪ በሚጠቀሙበት ወቅት እርጉዝ የመሆን እድላችሁ በጣም አናሳ ነው ማለት ነው እንዲሁም አይዲ እንግዲህ በማዕፀን እያለ ካረገዛችሁ የበለጠ ኤክቶፒክ የመሆን እድሉ እጅግ በጣም ሰፊ ነው ማለት ነው ስለዚህ የእርግዝና መከላከያ መንገዶችም እንግዲህ በማዕፀን ውስጥ እንግዲህ የሚቀበረው አይዲ ጉዳት አለው ማለት ነው ስለዚህ እሱም እንግዲህ ኤክቶፒክ እርግዝና ሊያስከትል ይችላል በተደጋጋሚም ደግሞ እርግዝና እንግዲህ ከለወደፊት እርግዝናችሁን ሊነካ ይችላል ማለት ነው በተቻለ መጠን እንግዲህ በተፈጥሮ መንገድ ግን ጽንስን እንግዲህ ወይም ደግሞ እርግዝናን ብትከላከሉ ተመራጭነት አለው ማለት ነው ስድስተኛ ቱባሊጌሽን የምንለው ነው በተለምዶ እንግዲህ የእርሶ ቱቦዎች የታሰሩ በመባል የሚታወቀው ቋሚ የውሪድ መቆጣጠሪያ ዘዴ በተጨማሪም ከሂደት ከዚህ ሂደት ኋላ እንግዲህ እርጉዝ ከሆኑ አደጋውን ከፍ ያደርገዋል ማለት ነው ሰባተኛ የምታጨሱ ከሆነ ነው ከመጸነሱ በፊት እንግዲ ስጃራ ማጨስ የኤክቶፒክ እርግዝና አደጋን ይጨምራል ማለት ነው ብዙ ባጨሱ ቁጥር ጉዳቱ እየጨመረ ይሄዳል ማለት ነው የኤክቶፒክ እርግዝና መንስ እንግዲህ ሁልጊዜ ግልጽ አይደለም ስምንተኛ በማዕፀን ውስጥ ቱቦችና የመራቢያ አካላት ቅርጽ ሁኔታ ላይ ተጽዕኖ የሚያሳድሩ እንግዲህ የህክምና ሁኔታዎች ከማዕፀን ውጭ እርግዝናን በከፍተኛ ሁኔታ ያስከስታሉ ማለት ነው ስለዚህ የኤክቶፒክ ወይም ደግሞ ከማዕፀን እርግዝና እርግዝና የምንለው እንግዲህ የማዕፀን ቧንቧው እንዲከፈት ሊያደርግ ይችላል ማለት ነው ህክምና ሳይደረግበት የተበጣጠሰው ቱቦ ለህይወት አስጊ የሆነ የደም መፍሰስ ሊያስከትል ይችላል ማለት ነው ከማፀን ውጭ እርግዝና እንግዲህ እንዴት መከላከል ይቻላል የሚለውን ደግሞ እንመልከት ኤክቶፒክ እርግዝናን እንግዲህ ለመከላከል ምንም አይነት መንገድ የለም ነገር ግን ስጋቱን እንግዲህ የሚቀንሱባቸው አንዳንድ መፍትሄዎች አሉ ማለት ነው እነዚህም እንግዲህ አንደኛ በግብረስጋ ግንኙነት ወቅት የፆታ አጋሮችን ቁጥር መገደብ ያ ማለት ከብዙ ወንዶች ጋር ግንኙነት አለማድረግ ኮንዶም መጠቀም በግብረስጋ ስጋ ግንኙነት የሚተላለፉ ኢንፌክሽኖችን ለመከላል ለመከላከል ይረዳል ማለት ነው እናም በማፀን ውስጥ እብጠት በሽታ የመያዝ እድልንም ይቀንሳል ማለት ነው ብዙ ጊዜ እንግዲ ከማፀን ውጭ እርግዝና የሚከስተው እንግዲህ በማዕፀን ኢንፌክሽን ነው ማለት ነው የማፀን ኢንፌክሽንን የሚያስከስቱ ደግሞ አንዳንድ ሁኔታዎች አሉ ማለት ነው እንደነ የጨብጥ በሽታ ካለ የክላሚዲያ በሽታ ካለ ስለዚህ እነዛን ሁኔታዎች መከላከል አለባችሁ ማለት ነው እነዛን ሁኔታዎች ደግሞ ለመከላከል ምን ማድረግ አለባችሁ የግብረ ስጋ ግንኙነት የሰው ብዛቶች መመጠን መቻል ይጠበቅባቸዋል እንዲሁም ደግሞ በግንኙነት ሰዓት መከላከያ መጠቀም እንደ ኮንዶም ያሉ መከላከያ ነገሮችን መጠቀም ተመራጭነት አለው ማለት ነው አዘርዋይዝ በግንኙነት ጊዜ እንግዲህ የሚተላለፉ በርካታ ሰዎች ችይቪ ቫይረስን ብቻ ነው የምትፈሩት ማለት ነው ነገር ግን እንደነዚህ አይነት አደገኛ ሁኔታዎች አሉ ማለት ነው ኢንፌክሽን በውስጣችሁ ይተላለፍ እና ከዛ በኋላ ከማፀን ውጭ እርግዝና ሊከሰት ይችላል ማለት ነው ሁለተኛ ደግሞ ምንድን ነው ማጨስን ማቆም ይጠበቅባችኋል ማለት ነው ወይም ደግሞ ለማርገዝ እንግዲህ ከመሞከራችሁ በፊት ማጨስን ማቆም አለባችሁ ማለት ነው ሶስተኛ የኢንፌክሽን ምልክቶችን በየቀኑ ማረጋገጥ ወይም ደግሞ ቼክ ማድረግ ያስፈልጋል ማለት ነው ኢንፌክሽን እንግዲህ ከተከሰተ በፍጥነት ህክምና ማድረግ ያስፈልጋል ኢንፌክሽን እንግዲህ በፍጥነት ካልታከመና ስር ከሰደደ እጅግ በጣም ከባድ ነው በርካታ ጉዳትና የጤና ችግርን ያስከትላል ማለት ነው አራተኛ እንግዴ ከ10 ኪሎ ግራም በላይ ክብደት ያለው ነገር ማንሳትን ማስወገድ ይጠበቅባቸዋል ማለት ነው አምስተኛ የወርድ ድርቀትን ለመከላከል ብዙ ፈሳሽ ነገሮችን መጠጣት ከውሃ ጀምሮ ሌሎች አንዳንድ ፈሳሽ ነገሮችን መጠጣት ይጠበቅባቸዋል ማለት ነው አምስተኛ እንግዲህ ከዳሌው እረፍት ማለትም ከግብረስ ጋር ግንኙነት መቆጠብ ያስፈልጋል ስድስተኛ ጤናማ ምግቦችን መመገብና በተቻለ መጠን ያካል ብቃ እንቅስቃሴ በማድረግ ራሳችሁን መንከባከብ ይጠበቅባቸዋል ማለት ነው ስለዚህ ክብራትና ክብራን ተመልካቾች እነዚህን ነገሮች በማድረግ እንግዲህ ከማዕፀን ውጭ የሚፈጠርን እርግዝና መከላከል ይጠበቅባቸዋል ማለት ነው ከማፀን ውጭ የሚፈጠር እርግዝና እንግዲህ ከተከስተ ኖርማሊ ፅንሱ መቀጠል አይችልም ምክንያቱም ማዕፀን መሸከም ስለማይችል እንዲሁም ደግሞ በእናቲቱ ላይም አደጋ ስለሚፈጥር በተጨማሪም ከማፀን ውጭ እርግዝና ይቀጥል በሚባል ሰበብ ከቀጠለ እንኳ ምናልባት ፅንሱ ከጊዜ በኋላ ከስድስት ወር በኋላ በራሱ ሰዓት የሚወርድበት ከሰባት ወር በኋላ በራሱ ሰዓት የሚወርድበት ሁኔታ አለ አደጋ ስለሚያስከትል ከማፀን ውጭ እርግዝና በሚፈጠርበት ሰዓት ፅንሱ እንዲወገድ ይመከራል ማለት ነው ምክንያቱም ፅንሱ ምንም እርገት ሊያሳይ ይችላል ከባድ ሁኔታዎችን ይዞ ሊመጣ ይችላል ማለት ነው ስለዚህ ውጪ እርግዝና እንግዲህ እንዳይፈጠር እነዚህ እነዚህ አንዳንድ ወሳኝ ነገሮችን በማድረግ ራሳችሁን መጠበቅ ይጠበቅባችኋል ማለት ነው ክብራትና ክብራን ተመልካዮቼ እንግዲህ ይህ የጤና መረጃ እንደተመቻችሁ ተስፋ አድርጋለሁ በተቻላችሁ መጠን እንግደ ለሌሎችም እንዲደርስ እንግዲህ አበረታቱ ላለው ላይክ አድርጎትላችሁ አዲስ ከሆናችሁም እንኳን እንደናመጣችሁ ሰብስክራይብ በማድረግ ማንኛውንም የጤና መረጃ ደግሞ መጠየቅ የምትችሉ ይሆናል ማለት ነው አብሬያችሁ እንግዲህ የነበርኩት ዶክተር ያንስ ነበርኩኝ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቆየን ያቆየንላለው መልካም ጊዜ መልካም ቆይታ ቻው ቻው